በጋሞ ዞን አርባምንጭ ከተማ የተከደው የሀገር መከላከያ ሰራዊት የድጋፍ ሰልፍ ከሁሉም የዞን ወረዳዎችና ከተማ አስተዳደሮች የተውጣጡ የህብረተሰብ ክፍሎች የተሳተፉበት ነው። የጋሞ ዞን ህዝቦች የሀገርን ዳር ድንበር ለማስጠበቅ ከፍተኛ ዋጋ ከፍለዋል። አሁንም በመክፈል ላይ ናቸው ያሉት የዞኑ ምክትል ዋና አስተዳዳሪ አቶ ብርሃኑ ዘውዴ ዞኑ በሶስተኛው ዙር የመከላከያ ሰራዊት የድጋፍ መርሃ ግብር በገንዘብና በቁሳቁስ የሚተመን 41 ሚሊዮን ብር ድጋፍ ማድረጉን ገልጸዋል። አሁን በዚህ ሰዓት እዚህ ሰልፍ ላይ ያለን ለሀገር መከላከያ ሰራዊት እናንተ መዋጮ ያደረጋችሁት 242 ሰንጋ፣ 144 ፍየል፣ 89 በግ፣ በርካታ ኩንታል ሰንባጭ እህልና በአጠቃላይ በገንዘብ 41 ሚሊዮን ብር ገቢ የተደረገ ይገኛል። ኢትዮጵያን ለማፍረስ ሲኦልን ቢሆን እንገባለን ያለው አሸባሪው ቡድን ኢትዮጵያን ሳያፈርሳት እሱ ራሱ ወደ ሲኦል ይገባልም ነው ያሉት። እቺን ኢትዮጵያን ለማፍረስ ሲኦልም እገባለሁ ብሎ አውጇል። ምናልባት ሳያፈርስ ሲኦል ቢገባ እንጂ ኢትዮጵያ ለዘላለም አትፈርስም። የድጋፍ ሰልፉ ተሳታፊ የሆኑ የህብረተሰብ ክፍሎች አሸባሪው የህወሓት ቡድን ባለፉት የስልጣን ዘመኑ በሀገሪቱ ላይ በርካታ ግፍና በደሎችን ሲያደርስ መቆየቱን ገልጸዋል። 12 11 ዓመት ህጻናትን በሙሉ ወደ ጦርነት ያሳተፈ ያለው ግፉን ለማውገዝ ነው የወጣው ህዝብ። አሸባሪ ወያኔ የሚገለጸው ዲያብሎስና ወያኔን ብናወዳድረው ዲያብሎስ በእድሜ ይበልጣል፣ ወያኔ ግን በተንኮል ይበልጣል። እኛንም አባቶቻችንም 27 ዓመት ሙሉ ያለ አግባብ በዝብዛቸው ረግጦ አገሪቷን ገዝተው በመኖራቸው አሁን ያ ስለተነቃባቸው ጁንታው ለማምለጥ የሚያደርግ ምክንያት ነው። ይሄ መያዝ አለባቸው እያንዳንዱ ጁንታዎች። ኢትዮጵያን ለማፍረስ አቅደው የተነሱት የህወሓትና ሸኔ ቡድኖችን እኩይ ሴራ ያወገዙት የድጋፍ ሰልፉ ተሳታፊዎች ከሀገር መከላከያ ሰራዊት ጎን በመሆን የሚጠበቅባቸውን ሁሉ ድጋፍ ለማድረግ ዝግጁ መሆናቸውን አረጋግጠዋል። በዱር እያደረ ሰላማችንን የሚያስጠብቀውን የመከላከያን ሰራዊት ከጎናችሁ ነን አለን ልንል ነው እዚህ የተሰበሰብ ነው። መከላከያ ድጋፍ ማደርገው ማስፈልገው አሁን ወር ደሞዘን እንደ መንግስት ሰራተኛ ለቅቄያለሁ። ደምም ማስፈልግ ከሆነ እንሰጣለን። ዝመቱ በሚልበት ሰዓትም ለመዝመዝ ዝግጁ ነን። እኔ ድጋፍ ባለኝ አቅምና ጉልበት በሚፈቅደው መንገድ በሚያዘው መሰረት ግዳጅ ለመውጣት ዝግጁ ነኝ። ከመከላከያ ሰራዊት ጎን እቆማለሁ፣ አገሬን እደግፋለሁ። አሁንም ቦን ለመከላከያ ሰራዊት ጎን ከመቆም ፈቃደኛ ነኝ፣ ከጎኑ ለመሆን። የሰልፉ ተሳታፊዎችም ለሀገር መከላከያ ሰራዊትና ለሌሎች በሀገር ማስከበር ስራ ላይ ለተሰማሩ የጸጥታ ኃይሎች የደም ልገሳም አካሂደዋል።